አመሰግናለሁ እንዴት አደረራችኋል ሜሮንና ታሪኩ እንግዲህ ቀደም ሲል እናንተ በመግቢያችሁ ላይ እንዳነሳችሁት በትናንትናው ዕለት ከምሽቱ 1 ሰዓት አካባቢ በአዲስ ከተማ መርካቶ በተለምዶ ሸማተራ የሚባለው አካባቢ ድንገተኛ ሰዓት መከሰቱ ይታወሳል ይሄ ድንገተኛ ሰዓት እንግዲህ በጣም በከፍተኛ ሁኔታ የተቀጣጠለና ከባድ አደጋ የሚያስከትል ድንገተኛ ሰዓት አደጋ እንደሆነ የሚታወስ ነው ከምሽቱ 1 ሰዓት የጀመረው እንግዲህ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩትም ወደ 5 ተኩል አካባቢ እሳቱን በቁጥጥር ስር ማዋል እንደተቻለ ነው የተነገረው እንግዲህ እኔም እዚህ ቦታ ድረስ መጥቼ ቅኝት ማድረግ ሞክሬያለሁ በአሁን ሰዓትም በአካባቢው እጅግ ምቹ ያልሆነ እንደመሆኑ መጠን በተለይ ደግሞ ለአደጋ ለድንገተኛ አደጋ ሰራተኞች እጅግ ምቹ ያልሆነ ለአሽከርካሪዎች ለተሽከርካሪዎች ምቹ ያልሆነ አካባቢ ነውና በቀላሉ በአጭር ጊዜ ውስጥ በቁጥጥር ስር ማዋል ያለመቻሉ ዋና ምክንያት እሱ እንደሆነ ነው እየተነሳ የሚገኘው እኔም አሁን ቅኝት ማደረግኩበት አካባቢ የእሳቱ መጠን በእጅጉ ቀንሶ በቁጥጥር ስር መዋሉ መመልከች ያለው እኔም አሁን በዚህ ሰዓት የእሳትና አደጋ ስራ አመራር ኮሚሽን ሰራዊት በሙሉ እዚህ ይገኛል አዳሩ ሙሉም እዚህ አድረው እሳቱ እንዳይዛመት እንዲሁም ደግሞ ያው ውስጥ ያለው ንብረት እጅግ ተቀጣጣይና ለእሳት አጋላጭ እንደመሆኑ መጠን በቁጥጥር ስር ለማዋል እዚሁ አድረው አዳሩ ሙሉ እሳቱን በቁጥጥር ስር ለማዋል ሰርተዋል ከምሽቱ 5 ተኩል ላይ ሙሉ በሙሉ በቁጥጥር ስር መዋል ቢቻልም ሆኖም ግን ውስጥ ያለው ንብረት ተቀጣጣይ እንደመሆኑ ወደ ሌላው እንዳይዛመት ከፍተኛ ስራ እየተሰራ ነው የሚገኘው እንግዲህ በዚሁም እኔም መጥቼ ባየሁት እንግዲህ ብዙ የእሳትና አደጋ ስራ አመራር ኮሚሽን ሰራተኞች እዚህ ይገኛሉ እንዲሁም ደግሞ የአደጋ ጊዜ አሽከርካሪዎችና ተሽከርካሪዎችም እዚህ ተገኝተው አሁንም ቢሆን በእጅጉ ለመከላከል እየሰሩ ነው የሚገኙት ውስጥ ያለው ነገር ተቀጣጥሎ እንዳይዛመት ከፍተኛ ስራ ተሰርቷል ማለት ነው አሁን እኔም መመልከት እንደቻልኩት ሙሉ በሚባል ደረጃ በቁጥጥር ስር ውሏል ማለት ነው እሳቱ ወደ ሌላም ሳይዛመት አንድ ህንጻ ነባር የገበያ ማዕከል ነው የሚለው እንግዲህ ነባር የገበያ ማዕከል ከሸማተራ ህንጻ አጠገብ የሚገኘው ማዕከል እሱ ብቻ ወድሞ ሌላው ጋር ሳይዛመት መቆጣጠር ተችሏል ማለት ነው እንግዲህ በዙሪያው ያሉት ትንንሽ ወይም ደግሞ በጣም ቅጥልጥል ያሉ የሱቅ መሸጫ ቤቶች ናቸው መነሻው ከዛ ነው የሚል ሐሳብ ነው እዚሁ የሰማሁት ማለት ነው ከዛ የተነሳው እሳት ነው እንግዲህ ወደ ህንጻው በመግባት እሳቱ ህንጻውን ማውደም የቻለው ማለት ነው ህንጻው ውስጥ ያለው ንብረት ማውደሙን ኮሚሽነር የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽነር ፍቅሬ ገዛው ነግረውኛል ሆኖም ግን ህንጻው ላይ ብቻ ባለው እሳቱን ተቆጣጥሮ ወደ ሌላው እንዳይዛመት የመስራት ስራ ከፍተኛ ርብርብ ተደርጓል ማለት ነው እንግዲህ እሳቸው በተጨማሪም እንዳነሱልኝ ከሆነ እዚህ ስራ ላይ በ11ም ቅርንጫፍ በኮሚሽኑ ስር የሚገኙ 11ም ቅርንጫፍ የሚገኙ ሙሉ በሙሉ አሽከርካሪዎችም ተሽከርካሪዎችም ሙሉ በሙሉ የኮሚሽነሩ ሰራዊት እዚህ እንደተገኘ እንዲሁም ደግሞ በአዲስ አበባ ከተማ የሚገኝ አጠቃላይ ይሄንን አጠቃላይ የተለያዩ ጽፈት ቤቶች እንዲሁም የከተማ አስተዳደሩ ተጣሪ ቢሮዎች እዚህ ተገኝተው እሳቱን ለመቆጣጠር ከፍተኛ ስራ እንደተሰራ ነግረውኛል የአዲስ አበባ ውሃና ፍሳሽም ውሃ በማቅረብ የራሱን ከፍተኛ ርብርብ እንዳደረገ አንስተውልኛል አየር መንገድም የአዲስ አበባ ፖሊስ ፌዴራል ፖሊስ ሁሉም ይሄንን እሳት ለማጥፋት ከፍተኛ ርብርብ ማድረጉንና ያው የተነሳው እሳት ቀላል የማይባልና ከተማዋን ለማጥፋትም በጣም ምቹ የሆነ እንደሆነ ነው የነገሩኝ ሆኖም ግን በአጭር ጊዜ ውስጥ በተቻለው ፍጥነት እሳቱን ለመቆጣጠር በተደረገው ርብርብ ምክንያት እሳቱ ወደ ሌላው ሳይዛመት በቁጥጥር ስር እንዲውል መደረጉን ነግረውኛል ማለት ነው አሁን በዚህ ሰዓት ውስጥ ያሉት እቃዎችም እንዳይቀጣጠሉ አሁንም ቢሆን የተለያዩ ርብርቦችን እያደረጉና ምቹ በሆነበት አካባቢ የተለያዩ ማራዛሚያዎችን እየተጠቀሙም የኮሚሽኑ አሽከርካሪዎችና የድንገተኛ ስራ ክፍል ኃላፊዎች እዚህ ተገኝተው የተለያዩ ስራዎችን እየሰሩ ነው የሚገኙት እንግዲህ የተለያዩ የውሃ እንዲሁም ደግሞ የእሳት ማጥፊያ ርጭቶችን ሲያደርጉ እኔ መመልከች እያለው ማለት ነው እንግዲህ በምሽቱ ላይ የአዲስ አበባ ከተማ ከንቲባ እንዳነሱትም እንግዲህ ከፍተኛ ምስጋናቸውን አቅርበዋል ብዙ ሎጂስቲኮችን በማቅረብ ከፍተኛ ርብርብ መደረጉን አንስተውልናል ማለት ነው በድረገጻቸው በለጠፉት ምስጋናቸውን አቅርበዋል የከተማውንም ነዋሪ ርብርብ ስላደረገ እንዲሁ ምስጋናቸውን አቅርበዋል ማለት ነው አሁን እንግዲህ በሚገኝበት በአሁን ሰዓትም ቢሆን ሁሉም የኮሚሽነሩ ሰራተኞች እንዲሁም ደግሞ የአዲስ አበባ ከተማ ፖሊስ
ፌደራል ፖሊስ እዚህ ተገኝተው የተለያዩ ስራዎችን እየሰሩ ነው የሚገኙት። የከተማው ወጣቶችም ቢሆን የራሳቸውን የሆነ ከፍተኛ ርብርብ እያደረጉ ነው የሚገኙት። አሁን ሙሉ በሙሉ በሚባል ደረጃ የእሳቱን መቆጣጠር መቻሉን እኔ መታዘብ ችያለሁ። ያለው ሁኔታ ይሄን ይመስላል።